Sheikh Mohammed Ali Alamoudi le Mekidonia yasra 6 million birr erdata adaragu. Sheikh Mohammed Alamoudi yetinsay bal mekniyab bemadreg yasra 6 million birr sitota le Mekidonia yaregawiyanna yaamro humemwan merja maakal aberketawal. Bezigijitu layim ye Mekidonia maakal mesrachinna sra askiyaj ato Biniyam Belet endetenagerut. Sheikh Alamoudi kezih qedem beberkata drijitochachaw sim kefteña erdata madregachawun gelsaw ahun letederegaw yasra 6 million birr erdata laq yale misganachawun bemakreb በተለይም በሼኩ የአምቡላንስ ርዳታ ብዙዎችን ከጎዳና ማንሳት እንደተሻለም ተናግረዋል። በተጨማሪም በሼኩ የተበረከተው ርዳታ ከ300 ሚሊዮን ብር በላይ ለሚፈጀው ሁሉን አቀፍ አገልግሎት የሚሰጥ ያረጋውያን መኖሪያ ግንባታ እንደሚውል ገልጸዋል። ሼክ አላሙዲንም በመወከል ርዳታውን ያስረከቡት የሞሃ ለስላሳ መጠጦች ኢንዱስትሪ ስራ አስኪያጅ የሆኑት አቶ ጌታቸው ዲርቦ እንደተናገሩት መቄዶንያ እያደረገ ያለውን እጅግ የላቀ የሰብአዊ ተግባር ሼክ አላሙዲ እንደሚያደንቁ በመግለጽ ማዕከሉ ከምንጊዜውም በላይ በአሁኑ ወቅት ከብረት ሰቡ ከፍተኛ የሆነ ገዛ እንደሚያስፈልገው በመጠቆም የሼህ አላሙዲ ርዳታቸው እንደማይለይ ገልጸዋል። አቶ ቢኒያም መቄዶንያ 1000 በላይ ሰው እየረዳ መሆኑን በመግለጽ ድርጅቱ ለዕለት ፍጆታ ብቻ በየወሩ 1 ሚሊዮን ብር በላይ ወጪ እያደረገ እንደሆነ በመግለጽና ለአዲሱ ማዕከል ግንባታ ከ300 ሚሊዮን ብር በላይ እንደሚያስፈልገው በመግለጽ እስካሁን የኢትዮጵያ ሕዝብ ላደረገው ርዳታ ሁሉ እጅግ አድርገው በማመስገን ህብረተሰቡ ርዳታውን አጠናክሮ እንዲቀጥል አደራ ብለዋል። በመጨረሻም የመቄዶንያን መሪ ቃል ሰውን ለመርዳት ሰው መሆን በቂ መሆኑን ባጽንኦት በመግለጽ ሁሉም ሰው ሰውን ለመርዳት እንደሚችል በመናገር ህብረተሰቡ በጉልበት በሙያ በጊዜ በሐሳብና በገንዘብ በመርዳት ለግንባታው የበኩሉን አስተዋጽኦ እንዲያደርግ እንዲሁም እንደ አሸዋ፣ ጠጠር፣ ሲሚንቶ፣ ብረታ ብረት፣ ድንጋይ፣ ብሎኬት ወዘተ የመሳሰሉትን የግንባታ ግብዓቶችን በመለገስ እርዳታ እንዲያደርግና መተው ማዕከሉንም እንዲጎበኙ ጥሪያቸውን አስተላልፈዋል።